ሬቲዮ ሚዲያ በጥቅምት 3 2011 ዓ.ም ምረት በለተቀዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሽወንዙ መላኩ ነኝ። ኢትዮጵያ የሰላም ሚኒስቴር ልታቋቁም ነው። ኢትዮጵያ ዋና ትኩረቱን በሰላም ላይ አድርጎ የሚሰራ የሰላም ሚኒስቴር የተሰኘ ተቋም ለመጀመሪያ ጊዜ ልታቋቁም ነው። የሚኒስትሮች ምክር ቤት መስከረም 30 ቀን 2011 ዓ.ም ምረት ባካሄደው ስብሰባ የፌደራል መንግስትን አስፈጻሚ አካላት ስልጣንና ተግባር ለመወሰን በተዘጋጀ ረቂቅ አዋጅ ላይ መክሮ እንዲጸድቅ ወደ ህዝብ ተወካዮች ምክር ቤት መላኩ ይታወሳል። የሚኒስትሮች ምክር ቤት የካቢኔ አባላት ከ28 ወደ 20 ዝቅ እንዲል ውሳኔ ማሳለፉም እንዲሁ። ምክር ቤቱ ከዚህ ውሳኔ በተጨማሪ ለመጀመሪያ ጊዜ የሰላም ሚኒስቴር የተባለ አዲስ ተቋም እንዲቋቋም ነው በረቂቅ አዋጁ ላይ ያካተተው። የጠቅላይ ሚኒስትሩ ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ ለኢትዮጵያ ዜና አገልግሎት እንደተናገሩት በኢትዮጵያ እስካሁን በሰላም ላይ ብቻ ዋና ትኩረት አድርጎ የሚሰራ ተቋም የለም። በመሆኑም የሰላም ሚኒስቴር የተሰኘ ተቋም በሰላም በዲሞክራሲና ልማት ላይ ትኩረት አድርጎ እንዲሰራ በአዋጅ ይቋቋማል። የሰላም ሚኒስቴር ሰላም ላይ ያተኮሩ የተለያዩ ተግባራትን በማቀናጀት የሚመራ እንደሚሆንም ነው የተናገሩት። ለመጀመሪያ ጊዜ የሚቋቋመው ይኸው ተቋም በአገሩ ሰላምና የህግ የበላይነት እንዲሰፍን የሚሰራ ሲሆን በህዝቡ ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ መገንባት እንዲቻል ትኩረት እንደሚሰጥም ነው የተመለከተው። በፖሊሲ ደረጃ ሰላምን በዋና አጀንዳነት የሚመራ ተቋም ያስፈልጋል ተብሎ በመታመኑ እንዲቋቋም መወሰኑንም ገልጸዋል። የአስፈጻሚ አካላትን ስልጣንና ተግባር እንደገና ለመወሰን ያስፈለገበት ምክንያትም የመጀመሪያው የሁለተኛው የእድገትና ትራንስፎርሜሽን እቅድ በቀሪው ጊዜ ያልተጠናቀቁ ስራዎችን አካክሶ ለመፈጸም የሚያስችል አደረጃጀት በማስፈለጉ መሆኑ ይታወቃል ሲል የዘገበው ኢዜአ ነው።